እኔ መጣሁት ከዚሁ ከደብረ ዘይት ነው የምባለው። ህይወት ማሙ ነው። እኔ ይሆናልኝ ማለት ጨጓራ ነው የተባልኩት፣ ግን እሄዳለሁ ሐኪም ቤት ይሰጡኛል መድኃኒት ወስዳለሁ። ከዛ የመጨረሻው መድኃኒት ሹሮብ ተሰጠኝ። ከዛን እበላ ምንም ነገር በቃ ሹሮ፣ ነጭ ሹሮ ወይም ተልባ ካልሆነ በስተቀር ለአምስት ወር አካባቢ ድረስ መብላት አልችልም ነበር። በርበሬ መብላት መጠቀም አልችልም። ምስር ምናምን ነገሮችን መውሰድ አልችልም። ከዛ የመጨረሻው ሹሮፕ ተሰጠኝ። ይሄንን ወስደሽ ለውጡን ታያለሽ፣ ግን በጣም አስከፊ ላይ ነው ጨጓራሽ ተባልኩኝ። ከዛ ጠዋት ጠዋት ሁሌ ስነሳ አንድ አሞት ይሆንና ወደ ላይ ይለኛል፣ ምግብ መብላት አልችልም። ከዛ ሲነሳብኝ ያንቀጠቅጠኛል። እየሰራው እንኳን ከሆነ ስራ ላይ ይጥለኛል። ማለት በጣም ከግሬ ጀምሮ እስከ ጭንቅላቴ ነው የሚያቃጥለኝ። በጣም ሰውነቴ ይንቀጠቀጣል። ከዛን መጣሁኝ እዚህ እንትን አልኩኝ፣ ሚጻፍ ነገር ነበር አጻፍኩኝ፣ እዛ ጋር ቁጭ አልኩኝ። ከዛ ሲወጡ ወጣሁኝ፣ የእግዚአብሔር ሰው መጣ፣ እየጸለየ ነበር፣ እጁን ጭኖ ጸለየልኝ። ከዛን ሄድኩኝ። እንደ ሄድኩኝ ወዲያ የሄጄ እንደ የሰራሁት በርበሬ ወጥ ነበር ሰራሁኝና በላሁት፣ ምንም አላመመኝም። ከዛ በማግስቱ ደግሞ ደግሜ ምስር ሰርቼ በላሁኝ፣ ምንም አላመመኝም። ከዛን የተለያዩ ነገሮች በፊት የሚከብዱኝን ማድረግ ጀመርኩ። የሚያቃጥሉ ነገሮች ምናምን መብላት ጀመርኩኝ። ሹሮቡንም ተውኩት፣ መድኃኒቱንም ተውኩት። ይሄው አንድ አመት ሆኖኛል፣ 2012 ላይ ነው። እስካሁን የፈለግኩትን እበላለሁ፣ የፈለግኩትን እጠጣለሁ። እግዚአብሔር ይመስገን፣ ፈውስ በእኔ ላይ ሆኗል። ምንም ነገር የለም። በዚህ ጨጓራ ህመም ምክንያት ብዙ የማትበላቸው ነገሮች ነበሩ። ባጭሩ ከዚህ ከተፈወሰች በኋላ ለአንድ ወር አይደለም፣ ለአንድ ሳምንት አይደለም፣ ለአስራ ሁለት ወር አንድ አመት ቼክ አረገች። እስካሁን ጮሆና የለም በሉ፣ እስካሁን በሉ፣ በሽታው የለም። በደንብ አረጋግጣ ነው የመጣችሁ። ለእግዚአብሔር ክብር ስጡ። እግዚአብሔር አምላክ ፈዋሽ አምላክ ነው። እግዚአብሔር ይባረክ። ፈውሷ ጸንቷል ዛሬም። እግዚአብሔር አምላክ ይባረክ። አንድ ጊዜ ከፈውሳችሁ ለዘላለም ተፈውሳችሁ፣ አሜን፣ ተፈውሳችሁ ትቀራላችሁ። አሜን። እግዚአብሔር ይባረክ። አሜን። እና እግዚአብሔር በተለያየ ነገር ስራ ስቆም ጸጉር ቤት ነበር የምሰራው፣ ማሽን ሲይዝ በቃ ያንቀጠቅጠኛል፣ ይጥለኛል። ያሁንም ከዛ በኋላ ጸጉር ቤት ቆሜ ስሰራ ለረጅም ሰዓት ቢርበኝ እንኳን ምግብ እንኳን ባልበላ የማንቀጥቀጥም የምንም ነገር የለም። እሰራለሁ ስራዬን በሰላም። አሁን እግዚአብሔር ይመስገን ሙሉ ፈውስ በላይ ላይ ሆኗል። ሃሌሉያ። ጨጓራ የለም፣ ማንቀጥቀጥ የለም። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ይህንን ያደረገው የናዝሬቱ ጌታ ኢየሱስ ነው። እስኪ አንድ ሰው ጮክ ብሎ አሜን ይበል። አሜን። ስለ ጌታ እልልታ ያለው ሰው እልልታ ያለው። እጆቻችሁን ዘርጉ። በኢየሱስ ስም በሉ። በኢየሱስ ፈውስሽ ለአንድ አመት ብቻ ሳይሆን ለዘላለም አሜን ጸንቷል። አሜን። ህመም አሜን አያገኝሽም። አሜን። ተፈተሻል። አሜን አሜን አሜን። ደስ እያለሽ ለእግዚአብሔር ክብር እያጨበጨባችሁ ሸኛል። እግዚአብሔር ይባርክሽ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።